እግዚአብሔር ነው ሊመልቅም እግዚአብሔር። ውድና የተከበራችሁ የሻማ ሚዲያ ቤተሰቦች እንደሚቀረማችሁ በዛሬው ዕለት እንግዲህ ስለ ምስለታ ማርያም በተመለከተ ከአባታችን ጋር የተወሰነ ውይይት ይኖረናል። አባታችን እንኳን ደህና መጡ። እንኳን ደህና ቆዩ። እሺ፣ ራስዎትን ያስታውቁኝና ወደ መርሐ ግብሩ። ቀሲስ ሀብታሙ ተሾመ እባላለሁ፣ ገብረ መድኅን። እንግዲህ በዛሬው መርሐ ግብራችን ስለ ፍልሰታ ማርያም የተመለከቱ ጉዳዮችን ያንስተን አብረን የምንቆይ ይሆናል። እስኪ መጀመሪያ ጥያቄዎችን ላንሳ እና ፍልሰታ የሚለው ቃል በራሱ ትርጓሜ ምንድን ነው? እግዚአብሔር ይስጥልን። በቅርብ መሩቅም የምትከታተሉ ውድ ቤተክርስቲያን ሰዎች፣ ልጆች፣ አገልጋዮች በእግዚአብሔር ስም እንደምሰነበታችሁ። ወደ ጥያቄው ስመለስ ፍልሰታ የሚለው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን እሱም መገለጥን፣ መሰደድን ያመለክታል። መገለጥ ከመጋረጃ መውጣትን ያሳያል። መሰደድ ደግሞ ከሀገር ሀገር፣ በተለይም ይሄ የእመቤታችን ከጌቴሴማኒ ወደ ገነት መወሰድን፣ መነጠቅን፣ ማረግን የሚያሳይ ነው። ትንሣኤውን የሚያመለክት ነው። ፍልሰታ ለማርያም ሲባል ደግሞ የእመቤታችን የድንግል ማርያም ከገነት ቅድም እንዳልኩት ከገነት ከጌቴሴማኒ ወደ ገነት መፍለስ፣ ከዛም በኋላ ከዕፀ ሕይወት ስር ገነት ከተቀመጠች ከቆየች በኋላ ከዮሐንስ ጋር ከቆየች በኋላ መልሶ በሐዋርያት ጾምና ጸሎት ሱባኤ ለሐዋርያት መሰጠትን የሚያሳይ ነው። ስለዚህ ይሄ ፍልሰትን ከቦታ ቦታ መሰደድን ፍልሰትን ያሳያል ማለት ነው። ከዛም በኋላ አግኝተው ከቀበሯት በኋላ በነሐሴ 14 ከቀበሯት በኋላ መልሶ ደግሞ በነሐሴ 16 ደግሞ አርጋለች። ከጌቴሴማኒ ደግሞ መልሳ ወደ ገነት አርጋለች እና ትንሣኤ ሕዝብ ጉባኤን ሳትጠብቅ ማረጓን የሚያመለክት ነው እና ይሄ ለእመቤታችን ከሰው ወገን ለእመቤታችን ለድንግል ማርያም ብቻ የሆነ ለሌላ ያልሆነ ሌላው ትንሣኤ ሕዝብ ጉባኤ የሚጠብቅ ነው እና ይህን ምስጢር የሚያሳዩ የሚያመለክት ነው። እሺ አባታችን፣ ያው እንደተናገራችሁ ፍልሰታ የሚለው ቃል ያው ከእመቤታችን ጋር ተነሱ የሚነገር ቃል ነው። ለእመቤታችን ብቻ እንደተሰጠ ነግራችሁናል። ከዚሁ ጋር ተያይዞ ያው በብዛት እመቤታችንን ስናነሳ መቼስ የሞቷን ነገር እናነሳለን። በጥር ሞት፣ በነሐሴ መቃብር የሚለውስ እንዴት ነው የሚታየው? በምን መንገድ ነው? እስኪ ትንሽ ያብራሩ። ጥሩ እንግዲህ ቶማስ ነው በሞት በጥር በነሐሴ መቃብር እንዴት ይሆናል የሚል ያነሳው። ያረፈችው ደግሞ በጥር 21 49 ዓመተ ምህረት ነው። አጠቃላይ 64 ዓመት በዚህ ምድር ላይ እመቤታችን ኖራለች። እንዳረፈች አይሁድ መቼም ለመቀኝነት አያርፉም እና ከዚህ ቀደም ልጇ አረገ እያሉ ሲያስቸግሩን ስለነበረ አሁን ደግሞ አረገች እንዳይሉ እያሉ እንዳያስቸግሩ እንዳይበጠበጡን እናቃጥላት ብለው አይሁድ ተሰብስበው የጎበዝ አለቃ መርጠው እንደነ ታውፋኔ ያለ ጉልበት ያለው ኃይል ያለው መርጠው ላኩ። ሐዋርያት እመቤታችን ድንግል ማርያምን አስከሬኗን ወደ ጌቴሴማኒ ሲወስዱ ታውፋንያ ከእጃቸው ቀምቶ ለማቃጠል ሙከራ አድርጓል። ግን ለማቃጠል እጁን ገና ሊነጥቅ እንዳለ ከዚያ የታዘዘ መልአክ መጥቶ እጁን ቆርጦታል እና ያው እጁ ሲቆረጥ የነበረውን መከራና ስቃይ ሲመለከቱ እመቤታችን እኮ አዛኝ ናት፣ ሮሮ ናት። እሷን አማላጅነቷን አምነህ ወደ እሷ ብትጸልይ እኮ ታድንሃለች ብሎ ቅዱስ ጴጥሮስ እንደነገረው እሱም እመቤታችን ደግሞ ያንን የሰውን መከራና ስቃይ አትወድምና ምንም እንኳን ሊያቃጥል ቢሞክርም አዛኝ ሮሮ ናትና በቅዱስ ጴጥሮስ አማካኝነት ወደ ነበረ እንዲመለስ አድርጋ ከዛ መከራና ስቃይ ወጥተዋለች። ከዛ በኋላ ጌታ የታዘ መልአክ ልኮ ወደ ገነት እንድታርግ ወደ ገነት እንድትወሰድ አድርጓታል። እንግዲህ ፍልሰታ የሚባለውም እሱ ነው። ከጌቴሴማኒ ወደ ገነት መወሰዷን ገነትም ዕፀ ሕይወት ስር ቆይታለች ዮሐንስ ጋር። ከዛ በኋላ ዮሐንስ ከጊዜ ቆይታ በኋላ ተመልሶ ከሐዋርያት ጋር ተገናኝቷል እና ጥያቄውን
አንስተውለታል። የእመቤታችን ነገር እንደው እንዴት ሆነ ብለው ሐዋርያት ቅዱስ ዮሐንስን ጠየቁት። ዮሐንስ ደግሞ እመቤታችንማ በገነት በጽሕይወት ሥር አለች ብሎ ነገራቸው። ከዛ በኋላ ነሐሴ አንድ ቀን ሐዋርያት ሱባኤ ገብተዋል። ሱባኤ ዋና የገቡት ዋናው ምክንያት እመቤታችን ድንግል ማርያምን አግኝተው በጌቴሴማኒ የቀብር ሥርዓቷን ሊፈጽሙ ዘንድ ጉጉት ስለነባቸው፣ ፍቅር ስለነባቸው በዚህ ምድር ላይ የሞተ ሁሉ ሥርዓተ ቀብር ይፈጸምለታልና የእሱ አልተፈጸመምና ያንን ጉጉት ስለነበረ በውስጣቸው ያይፈጸም ዘንድ ነሐሴ አንድ ቀን ሱባኤ ገቡ። ነሐሴ 14 ቀን ሁለቱ ሱባኤ እንደተፈጸመ ጌታችን ኢየሱስ ክርስቶስ ትኩስ ስለት አድርጎ ሰጣቸው እና በ14 ቀበሯት። በ16 እመቤታችን ደግሞ አረገች። ስታረግ ደግሞ ያየው አሁን ዋናው ጥያቄ የተነሳው እሱ ላይ ነው። ስታረግ ያየው ከወንጌለ መንግስትን ለመስበክ ሂዶ ሲመለስ ደመና ጠቅሶ በደመና እየሄደ ጠፍር ላይ እመቤታችን ጋር ተገናኝተዋል እና እመቤታችን ሲያገኛት ከዚህ ቀደም የልጇን ትንሣኤ አላየም፣ ያን ሳላየሁ ቀረሁ እያለ ይቆጭ ነበር፣ ያዝን ይተክዝ ነበር። እሷን ደግሞ እዛ ሲያገኛት የበለጠ አዝኖ ተክዞ ነበርና ከፈቀደ ይልቅም ደመናው ይላሉ ሊቃውንት። ከደመናው ተከስክሶ ወደ ምድር መውረድን መሞትን መረጠ እና እሷም ያንን ልቦናውን ተረድታ ልጄ ሆይ የኔን ማረጊያዬ አንተ ብቻ ነህ፣ ሐዋርያት አላዩም ብላ አጽናናችው። ከዛ በኋላ እሱም ወደ ሐዋርያት ወደ ኢየሩሳሌም ሄደ እና ኢየሩሳሌም ሂዶ ጥያቄውን ያነሳው እሱ ነው። በውስጡ ደስታ ስለተሰማው የእመቤታችን ነገር እንዴት ሆነ፣ የገባንነት ሱባኤ እንዴት ሆነ፣ የእመቤታችን ነገር እንዴት ሆነ ብሎ ለሐዋርያት ጠየቃቸው። ሐዋርያት ደግሞ እመቤታችን ድንግል ማርያምንማ ደስ እያሉ በፈገግታ በደስታ በ14 ቀበርናት ብለው ነገሩት። እንዴ ይሄ እንዴት ይሆናል? ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ በሰው ሰውኛው ጥያቄውን አቅርቦ ዋናው ሚስጥሩ ደግሞ ለሱም የተገለጠለት እርገቷ በተግባር እንዲታይም ስለፈለገ ይሄንን አንስቶ ሞገታቸው። ከዛ በኋላ እነሱም ወደ መቃብሩ ወሰዱ እና የቀበርንበትን እናሳይ ብለው ሲሄዱ መቃብሩ ባዶ ነው። እመቤታችን የለች ማረጋለች። ቅዱስ ጴጥሮስ ደነገጠ ይላል። ባዶ ሆኖ ክፍት ሆኖ ሲያዩ ደነገጠ። መደንገጣቸውን ሲያዩ እኔ እኮ አታምኑም ብዬ ነው እንጂ እመቤታችን ድንግል ማርያም እኮ ስታርግ አግኝቻታለሁ፣ በቀስተ ደመና ደመና ጠቅሼ ስመጣ አግኝቻታለሁ ብሎ ነገራቸው። ይኸው ሰበኗ ነው፣ የቀበራችሁበት ሰበኗንም ማረጋገጫ ሰጥታኛለች ብሎ ያንን አሳያቸው ይላልና የእነሱም እጅግ ደስ ብሏቸው ሰበኗን ተከፋፍለው በመስቀላቸው እያደረጉ ድውይን ይፈውስበት ሙታን ያነሱበት እንደነበረ ሊቃውንት ይናገራሉ፣ ሊቃውንት ይዘክራሉ። እና ዛሬም የዛሬ አባቶቻችንም ይህንን ያደርጋሉ። በመስቀላቸው ላይ ያለው ልብስ ወይም ጨርቅ ሰበኗን የሚያሳይ ነው። እና ይሄ ነው ሞት በጥር ነሐሴ መቃብር የሚለው መሰረታዊ አመጣጡ። ሚስጥሩም የእመቤታችን መፈለሷን ማረጓን የሚያሳይ መሰረታዊ አስተምሮ ነው ማለት ነው። አመሰግናለሁ አባታችን። ያው እንግዲህ ጥሩ ቆይታ እያደረግን እንገኛለን። እሺ፣ ከዚህ ጋር ተያይዞ ንጭስ የፍስለታ ጾምን ስናስብ ያው ምዕመናን በተለየ ስሜት ቤተክርስቲያን በብዛት የሚገኙበት ሕፃናት ጭምር አረጋውያን ጭምር በናፍቆት የሚጠብቋት ጾም ናት እና ይሄ ምንድን ነው ሚስጥሩ? እንዴት ነው ምዕመናን እስከዚህ የሚያገኙት ነገር ምንድን ነው? ምን ሰው ማሟላት ነው ማድረግ ያለባቸው ያስባል? ጥሩ። እንግዲህ ያው ቅድምም እንዳልኩት ከዛ ተነስቼ ነው የምሄደው። መነሻችን ቅዱሳን ሐዋርያት ናቸው። ቅዱሳን ሐዋርያት የቀብር ስነስርዓቷን በጌቴሴማኒ ፈጽመዋል። ከዛ በኋላ እርገቷን ደግሞ ለማየት ብለው ጌታን ጠይቀውታል። እሱ ቀድሶ ቅዱስ እስጢፋኖስ ሰማዕቱ እስጢፋኖስ ሰናይ ዲያቆን ሆኖ ቀድሶ አቁርቧቸዋል እና ከዛ ጊዜ ጀምሮ ያሉት ሕፃናትም ወጣትም አዛውንትም አረጋውያን ሽማግሌ ሁሉ የሐዋርያትን ፈለግ ተከትለው ይህን ያደርጋሉ። ከሕፃን ጀምሮ እስከ አዋቂ
ድረስ ያለው ሱባኤ ይገባል። እንደውም ሐምሌ 30 ጀምሮ በየአመቱ የዝግጅት ጊዜ ነው። የዝግጅት ጊዜ ነው። በዓቱን ያዘጋጃል። ይሄን ሁለት ሱባኤ የሚያሳልፍበትን በዓቱን ገዳም ያለ በገዳም በቤተክርስቲያን በያጥቢያው ያለ ደግሞ የሚያሳልፍባትን በጭብጥ ቆሎ በጥሬ የሚያሳልፋለ፣ ጾሟን እየጾመ የሚያሳልፋለ፣ ከህፃናት እስከ ሽማግሌ ያለው ይጾማል። እንዲሁም ሊቃውንት ደግሞ በሰዓታት ያመሰግኑ የአባ ጊዮርጊስ ዘጋስጫን ሰዓታትን መሰረት አድርገው ያመሰግኗታል። ይህም ሰዓታትን አባ ጊዮርጊስም ይህንንም የእመቤታችንን የጌታችንን ሚስጥረ ስጋን ሚስጥረ ስላሴ ሚስጥረ ጥምቀትን ቁርባንን የሚያዘክር ነው። ያን አንስተው በሌሊት ያመሰግኗት ያድራሉ። ወደ ነግህ አካባቢ ስብሐተ ነግህ ያቀርባሉ። ከዛ በኋላ ደግሞ ከአራት ሰዓት ጀምሮ በአብዛኛው ውዳሴዋ ቅዳሴዋ የየዕለቱ ይተረጎማል። ከዛ ስድስት ሰዓት ጀምሮ አንዳንዱ የፈጠነ ስድስት ሰዓት የዘገየ ስድስት ሰዓት ተኩል ቅዳሴ ይገባል። እስከ ሰዓት ቅዳሴ ስርዓት በእንባ በእንባ እየናፈቁ ተዘክሮት እግዚአብሔር እያሰቡ የእሷን ያደረገችውን አማላጅነቷን ልመናዋን ጸሎቷን ልመናዋ አንገት የማያስቀልስ መሆኑን አምነው የሚያሳልፉበት ደግ ስርዓት ነው። ከሰባቱ የአዋጅ አጽዋማትም አንዱ ነው። ጾም ጾመ ፍልሰታ፣ ጾመ ማርያም በአዋጅ ካሉት ከሰባቱ አጽዋማት አንዱ የአዋጅ ጾም ነው እና ይህንን ከደቂቅ እስከ አዛውንት የሚጾም ጾም ነው ማለት ነው። አመሰግናለሁ አባታችን። ከዚህ ጋር ተያይዞ ያው ቤተክርስቲያናችን በጣም የሚደንቅ ስርዓት አላት። ስርዓቷ በደንብ የተሰራ የተዘጋጀ፣ እኛ ልጆቿ ደግሞ እሱን በደንብ መጠቀም የምንችልበት እድል ያለን፣ ነገር ግን እየተጠቀምን ያልሆነ እንኖራለን እና ከዚህ ጋር ተያይዞ ሰዎች በፍልሰታ ፍልሰታ ማርያም ይችን 16 ቀን በተለየ ሁኔታ ስለሚያሳልፏት ምናልባትም ከዚህ ደግሞ ፈቀቅ ብለው በተለያየ መንገድ የሚያሳልፉ ወንድሞቻችን እህቶቻችን ይኖራሉ እና እነሱ ምን ማለት እንግዲህ አባቶቻችን የእመቤታችን ማርያምን ጣዕሟን ፍቅሯን በልቦናቸው ይዘው ከመከራ ወጥተዋል። መከራን አሳልፈው በደግ ዘመን ሰላም ዘመን ወጥተዋል። በዚህ ምድር ላይም እድሜ ለእንስሳ ዘመን ለፍሳ ተጨምሮላቸው በረከት ስጋ በረከት ነፍስ አግኝተው ኖረዋል። ኋላም ደግሞ የመንግስት ወራሽ እንደሚሆን የእመቤታችን በቃል ኪዳንም የተነገረላት ነው። እመቤታችን አስቀድማ የተመረጠች ያው እናትም ድንግልም ሆና እግዚአብሔር አምላክን በማኅፀኗ 9 ወር ከ5 ቀን ተሸክማ ያሳለፈች ስለሆነ ቃል ኪዳን ገብቶላታል። በስሟ የተማጸነ ዝክሯን የዘከረ ጾሟን የጾመ ሁሉ በረከተ ነፍስ በረከት ስጋ በረከተ ነፍስ እንደሚያገኝ ቃል ኪዳን አላት። በኋላም ደግሞ ከቅዱሳን ጋር እንደሚደመር የእግዚአብሔር መንግስት እንደሚወርስ ኑሁ አቤ ብሩካኑ ላቤ ያለውን የእግዚአብሔርን ቃል የምስራች ቃል እንደሚያገኝ ቃል ኪዳን በጎልጎታ ላይ በጸለየች ጸሎት ጊዜ ቃል ኪዳን ገብቶላታልና ይህንን ያገኛል። ለዛ ነው አንደኛ በዚህ ምድር ላይ ካለው አሁን ያለንበት ዘመን ስናስበው የስደት ዘመን ነው፣ የሞት ዘመን ነው፣ የመከራ ዘመን ነው። ሀገራችን በኢትዮጵያ በእውነት እንዲህ ያለ ከባድ ጊዜ ገጥሟት አያውቅምና ይሄ ደግሞ አንድም የሰው ልጅ ተዘክሮ ጊዜን ባለማሰብ በእምነት በምግባር ባለመኖር እየመጣ ያለ ነው እና ከዚህ ይሰወራል። እመቤታችንን ያሰበ በዚህ ጊዜ ጾሟን እየጾመ ዝክሯን እየዘከረ እየጸለየ እየለመነ ሱባኤ ገብቶ ያሳለፈ ሁሉ ለሐዋርያት የተሰጣቸው ጸጋና በረከት ለእኛም ለምእመናን እናገኛለን ያገኛሉ እና ሁሉም ሰው ይህንን ጊዜ ንስሐ እየገባ በጾም በጸሎት ማሳለፍ ይኖርበታል። በምህላ ማሳለፍ ይኖርበታል። በቅዳሴ እየቆረበ አሁን ህፃናት ብዙ ጊዜ ህፃናት ይቆርባሉ። ያሉት ህፃናትም ሙሉ በሙሉ እየቆረቡም አይደሉም እና ያልቆረበ በቤተ ክርስቲያን ያሉት እንደ ክርስቲያን የሆኑ ሁሉ እየተሰበሰበ እየመጣ በጾም በጸሎት እንዲያሳልፍ እየቆረበ ንስሐ እየገባ እየቆረበ እንዲያሳልፍ ይጠበቅበታል። ይህም ብናደርግ ደጉ ዘመን ይመጣል። በሀገራችን መልካም ዘመን አይተናል፣ ደግ ዘመን አይተናል እና አሁንም ካለንበት መከራና ስቃይ የምንወጣበት በጾም በጸሎት እመቤታችን መቼስ ብዙ ጣዕሟን ቀምሰዋል፣ ከመከራም ድነውባታል እና እኛም ከመከራ እንድንድን
ልመናዋ ጸሎቷ ደግሞ ከሁሉም የሷን ጌታ ይሰማል። ስለዚህ ከዚህ መከራ እንድንወጣ ያደርገናል የሚል ትልቅ ተስፋ አለኝ። ሲፈጸም ይኖር ነው ለወደፊትም አሁን ካለበት መከራና ስቃይ እንወጣለን የሚል ትልቅ ተስፋ አለኝ። እመቤታችን ልመናዋ አንገት አያስቀልስም እና ልመናዋ አማላጅነቷ ከጌታ ምሕረትና ቸርነት እንድናገኝ ያደርገናል። ስለዚህ ሁሉም ይሄን ቢያደርግ ይሄን መከራና ስቃይ ያልፋል፣ ሰላም ግን ደግ ዘመን ይደርሳል የሚል መልእክትን ነው ማስተላለፍ የሚፈልገው። እሺ አባታችን እስካሁን ስለነበረን ቆይታ ከልብ አመሰግናለሁ። እኔም አመሰግናለሁ። ውድ ላይ የተከበራችሁ የኤርትራ መግቢያ ተከታታዮች ለዛሬው የነበረን መርሃ ግብር እዚህ ላይ ይቋጫል። በሌላ መርሃ ግብር እስከምንገናኝ ድረስ ቸር እንሰንብት። እግዚአብሔር ይስጥልን።